እኔ ልጅ አንባቢ ዳግም ጌቱ ይባላል የእናቴ ስም ማደር ግርማ ይባላል እኔ ምጣራት ማማ ብዬ ነው ዛሬ ካነበብኩት አንድ ጽሑፍ አካፍላችኋለሁ የዛፍ ጥቅም የቅጠሎቹን ያህል የበዛ ነው እያንዳንዱ ዛፍ በውስጡ ከቁመቱ የመጠቀ ከግብደቱ የላቀ ከስሩ የጠበቀ ውስብስብ ሚስጥሮችን የቋጠረ ነው አለማችን ካፈራቻቸው ህይወት ያላቸው ነገሮች ሁሉ በቁመት በግስፈትና በእድሜ ብልጫ የመጀመሪያውን ደረጃ የያዙ ዛፎች ናቸው በካሊፎርኒያ የሚገኙ ሱኩያስ የሚባሉ የዛፍ አይነት አንዱ ብቻ በክብደት ከስድስት ግዙፍ ሰማያዊ ሰዎች ይበልጣል አንድ የአውስትራሊያ ቀይ ባህር ዛፍ ከ9 ሜትር በላይ ቁመት አለው ይህም ከአንድ ዳይኖሰር ቁመት በሶስት እጅ ይበልጣል ማለት ነው በእድሜም ቢሆን ዛፍን የሚወዳደር የለም በአለማችን ከ4000 ዓመት በላይ የሆናቸውና ዛሬም ባረንጓዴ ቅጠሎቻቸው እንዳጌጡ የሚገኙ የዛፍ አይነቶች በርካታ ናቸው የዛፍ ጥቅም ብዙ ነው ሌላው ይቅር እስቲ ለአንድ አፍታ ዛሬ ጧት ስለበሉት ቁርስ ያስቡ ሙሉ በሙሉ ወይም በከፊል ከዛፍና ከዛፍ ጥይቶች በተሰራ ቤት ውስጥ ሆኖ በእንጨት በተሰራ ወንበር ተቀምጠው ቁርስ አልበሉ ምን ይታወቃል ለበሉት ቁርስ ራሱ የፍራፍሬ ጭማቂ ወይም ያስክልት ውጤት ሊሆን ይችላል የሚያነቡት መጽሐፍ የተጻፈበት ወረቀት የተማሩባቸው ደብተሮችና መጽሐፍ የዛፍ ውጤቶች መሆናቸውስ ተከሰተሉት ቸኮሌት ይወዳሉ ኮካኮላስ እንግዲያውም ሁለቱም የዛፍ ውጤቶች ናቸው ዛፎች ህይወት ጣፋጭ እንድትሆን በማስቻል በኩል የሚጫወቱት ሚናም የላቀ ነው ከሁሉ በላይ ግን ዛፎች ህይወት ራሷ እንድትኖር የሚያደርጉ ብርቅ የተፈጥሮ ስጦታዎች መሆናቸውን ልብ ማለቱ ያሻል ዛፎች በስሮቻቸው ውሃን ከመሬት ከወሰዱ በኋላ በቅጠሎቻቸው አማካይነት ኦክሲጅንን ወደ አየር ይረጫሉ እጅግ ጠቃሚ የሆኑ ልዩ ልዩ ባክቴሪያዎችንና ቫይረሶችን በስሮቻቸው አማካይነት ያረባሉ ዛፎች እርስ በርሳቸው የሚግባቡበት የራሳቸው የሆነ ቋንቋ እንዳላቸውና በአይን የማይታዩ ልዩ የመገናኛ ምልክቶች በመጠቀም እርስ በርሳቸው እንደሚገናኙ ጠበብቶች በጥናት አረጋግጠዋል አንድ ዛፍ ቅጠል በል በሆኑ ነፍሳት ከተጠቃ ወዲያውኑ ያደጋ ማስጠንቀቂያ መልእክት ባጠገቡ ላሉና ገና ላልተጠቁ ዛፎች ያስተላልፋል በዚህ ጊዜ መልእክቱ የደረሳቸው ዛፎች ለነፍሳቱ ጸር የሆነ ታኒን የሚባል ኬሚካል ቅመም በቅጠሎቻቸው ውስጥ አዘጋጅተው ይጠብቃሉ ከዚህ በኋላ ነፍሳቱ ቅጠሉን ቢበሉትም ሆዳቸው ስለማይፈጭላቸው ይተውታል ይህ በተወሰኑ የዛፍ ዝርያዎች የታየ ክስተት ነው ዛፎች በዛሬ በትላንትናውና በነገው መካከል አገናኝ ድልድይ ሆነው የሚያገለግሉ ናቸውና እንንከባከባቸው ዛፍን የተንከባከበ ራሱን የተንከባከበ ያህል እኩል ነው ስላደመጣችሁኝ አመሰግናለሁ እኔ ልጅ አንባቢ ሆነው እንደሰን ይባላል የእናቴ ስም ሰፈነሽ መክብብ ይባላል እኔ ያልኩኝ ምጣራት ማሚ ነው ውሸት መናገር ምን ያህል ከባድ መሆኑን የተገነዘብኩት አንድ ጽሑፍ ስላነበብኩ ነው እስቲ ለእናንተም ላካፍላችሁ ይህንን ጽሑፍ ያገኘሁት ጠና ደቦ የሚባሉ ደራሲ የጻፉት መጽሐፍ ውስጥ ነው እውነት መናገር ተፈላጊ በመሆኑ የሚደገፍ ወይም የሚመሰገን ነው ውሸት መናገር ከግብረ ገባዊ ህግጋት አኳያ የማይፈለግ በመሆኑ የሚወገዝ ነው እውነት መናገር ያስከብራል ውሸት መናገር ግን ለችግር ይዳርጋል እያንዳንዱ ሰው ውሸትን ከመናገር መታቀብ ይኖርበታል ውሸት መናገር ከሌለበት እውነት መናገር ግዴታው ነው እውነትና ውሸት ተቃራኒ ናቸው ውሸት እውነትን ይደብቃል በዚህ ምክንያት ለበርካታ ግላዊ ቤተሰባዊና ማህበራዊ ችግሮች መፈጠር መንስኤ ይሆናል ውሸት በሰፈነበት ሁኔታ ውስጥ ቃል መግባትና መጠበቅ አይቻልም መዋዋል ያስቸግራል መግባባት ይጠፋል ለምስክርነት መብቃት ወይም መጣራት አስቸጋሪ ይሆናል ነገሮች ሁሉ አቅጣጫቸውና ተገቢ ትርጉማቸውን ያጣሉ ጥርጣሬና ለመተማመን ይነክሳሉ ሰው መናገር የሚኖርበትን እውነት ትቶ መናገር የሌለበትን ውሸት በመናገር ጊዜያዊ ጥቅም በግሉ ሊያገኝ ይችላል እውነት ውሸት ውሸት እውነት የሚሆነው ይሄኔ ነው
ሰው ውሸት ሲናገር መፈጸም የሚኖርበትን ግብረ ገባዊ ግዴታዎች ጥሶ ማድረግ የማይኖርበትን ትክክለኛ ያልሆነ ተግባር ይፈጽማል። ለጊዜው እውነት በውሸት ሊሸፈን ይችላል። ነገር ግን ውሸት እውነትን ለምን ጊዜው መደበቅ አይችልም? እውነቱን ተናግሮ የመሸበት ማደር ይሻላል ይባላል። ሰው እውነትን በመናገር ከምንም በላይ ምርጫውና ግብረ ገባዊ ግዴታውን ማድረግ እንዳለበት የሚያስረዳ ብሂል ነው። እውነትን በውሸት መደበቅ ውሎ አድሮ ከጥቅሙ ጉዳቱ ያመዝናል። በመዋሸቱ ከባድ ህሊናዊና መንፈሳዊ ጉዳት የሚያስከትል ጸጸት በአድራጊ ህይወቱ ሰርስሮ ሊገባ ይችላል። ውሸት መወገዝ የሚኖርበት እውነትን ስለሚደብቅ ብቻ አይደለም። ለምንድነው ሰው ውሸትን ፈቅዶ መርጦ የሚናገረው? አንዳንድ ጊዜ ድርጊቶች በአንድ ጊዜ በሁለት ተገኖች ወይንም በሚዋሸው ሰውና ውሸት በሚነገረው ሰው ላይ ተቃራኒ ውጤቶችን ሊያስከትሉ ይችላሉ። ውጤቶቹ ከአድራጊው ስሜትና ፍላጎት አኳያ ጠቃሚና ተፈላጊ፣ ከሌላው ወገን ፍላጎትና ጥቅም አንጻር ደግሞ ጎጂና አላስፈላጊ ሊሆኑ ይችላሉ። ራስን ለመጥቀም ሲባል ሌላውን መጉዳት ይፈጠራል። የውሸት ዋና ተግባር የዚህ አይነቱን ድርጊት ኢ ግብረ ገባዊ ባህሪ መደበቅ ነው። ለጊዜውም ቢሆን ውሸት የጎጂ ድርጊቶችና ባህሪያት እውነተኛ ገጽታ መሸፈን ይችላል። በዚህ መልክ መሳሳት ይፈጠራል። ውሸት ማህበራዊ ህይወትን በማደፍረስ ረገድ ጠንቀኛ ነው። የሰዎች ወዳጅነትን ያናጋል፣ ፍቅርን ያደክማል፣ ጠላትነትን ያበረታል፣ ጥላቻን ያንሰራፋል፣ አለመከባበርና አለመተዛዘንን ያሰፋል። በውሸት ምክንያት የሚጠፋ ፍቅር፣ መግባባት፣ መተዛዘን፣ መረዳዳት የሚያስከትለው አሉታዊ ተጽዕኖ ከፍተኛ ነው። ውሸት በሚፈጥራቸው ችግሮች የተነሳ የሰው ልጅ በፈለገው ፍጥነት የፈለገውን አይነት ህይወት ማግኘት አይችልም። ስላዳመጣችሁኝ አመሰግናለሁ። እኔ ልጅ አንባቢ መስከረም ይባላል። የእናቴ ስም አብዮት ነው። እኔ ስጠራት አብዮት ብዬ ነው። የንብና የተርብ ወግን የሚመለከት አጭር ታሪክ አቀርብላችኋለሁ። ንብ ማር መስራት የጀመረች ሰሞን እጅግ መነጋገሪያ ሆነች አሉ። ፍጥረታት የንብን ማር አሰራር ጥበብ ቢያደንቁም አንዳቸውም ቀርበው ሊጠይቋት አልፈለጉም። ከእለታት አንድ ቀን ተርብ ትዕቢቷን እንደምንም ተቋቁማ ወደ ንብ መጣች። አንቺ ንብ አውቃለሁ ግን ምን ፈልገሽ ነው? አለሽ ንብ የተርብን ሁኔታ እየገረማት። ማር እንዴት ይሰራል? ብላ በትዕቢት ንብን ጠየቀቻት። ንብ ስለተጠየቀች ደስ ብላ ልታብራራ ጀመረች። በጠዋት ትነሽና በፀሐይ በኩል አበቦች ጋር ትደርሻለሽ። ስትደርሺ ብላ ንብ ለተርብ እያስረዳች ሳትጨርስ ተርብ አቋረጠቻት። ንብ በተርብ ድርጊት ተገርማ አልጨረስኩልሽም እኮ በቃ ገብቶኛል፣ ዋናውን ሳልነግርሽ አለሽ ንብ። ገባኝ ገባኝ ብላ ተርብ ንብን ሳታስጨርሳት በራ ሄደች። ግማሽ እውነት ይዛ በረረች፣ ሩቡ ደግሞ መንገድ ላይ ጠፋባት። በቀሪው እውቀቷ ስራዋን ጀመረች። ከዛ ጊዜ በኋላ ተርብ ማር መስራት ብትጀምርም ማሯ ግን መራራ ሆነ። የንብና የተርብ ወግ ለእኛም የሚያስተምር ብዙ ቁም ነገር አለው። የማያውቁትን ጠይቆ መረዳት ከአላዋቂነት በእጅጉ የተሻለ ነው። ሰዎችን ይህን ብንጠይቃቸው አሳንሰው ይመለከቱኛል፣ ይቀልዱብኛል፣ እንዴት ይህን አታውቅም በሚል ይተቹኛል ከማለት ይልቅ በሚገባ ጠይቆ በደንብ ተረድቶ መመለስ የተሟላ እውቀት ባለቤት እንድንሆን ያስችለናል። እኔ ጥሩ ተምሬበታለሁ። እናንተም የሚጠቅም ሀሳብ እንዳገኛችሁበት ይሰማኛል። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ፈርሃን ሙጂ እባላለሁ። የእናቴ ስም ፈዲላ ነው። ሳነብ ያገኘሁት ላካፍላችሁ። ከለታት አንድ ቀን ሁለት በጎች ከመንደራቸው ተነስተው ወደ ሌላ ሩቅ ሀገር ጉዞ ጀመሩ። ሲሄዱ ወለው ደከማቸውና ለማረፍ ፈለጉ። የዛፍ ጥላ ፈልገው አረፍ እንዳይሉ አንድ ሰጋ በል እንስሳ መጥቶ እንዳይበላቸው ፈሩና ብዙ ቅጠልና ቅርንጫፎች ካሏት አንዲት ትልቅ ዛፍ ላይ ወጥተው ለማረፍ ወሰኑ። ሄዱና ዛፏን እባክሻንቺ ዛፍ፣ ያንቺም የኛም የጋራ ጠላት ከሆነው ከሰው አምልጠን ነው የመጣነው። እዚህ ባንቺ ጥላ ስር አረፍ እንዳንል ቀበሮ፣ ጅብ፣ አንበሳና ነብር የመሳሰሉትን ፈራን። ስለዚህ ከቅርንጫፎችሽ ወጥተን ጋደም ምንል ዘንድ ፍቀጅልን አሏት። ዛፏም ለነገሩ እንደ ፍየል ባትሆኑም አልፎ አልፎ ቅጠላ ቅጠል ስለምትበሉ የዛፍ ወዳጆች አይደላችሁም። ቢሆንም ያለ ርህራሄ በፋስ በመጥረቢያ በእሳት ከሚጨርሰን ከጫካኙ ሰው አምልጣችሁ የመጣችሁ ስለሆነ በእኔ ላይ እንድትጠለሉ ፈቅጄላችኋለሁ። አንድ ነገር ግን ላስጠንቀቃችሁ፣ ከጥቂት ሰዓታት በኋላ የበረሃ እንስሳት በሙሉ እዚህ እኔ ጥላ ስር አጠቃላይ ስብሰባ ያደርጋሉ። ስለሆነም ስብሰባቸውን አጠናቀው እስኪበታተኑ ድረስ ድምጻችሁን አጥፍታችሁ መተኛት አለባችሁ። ያዩናል ብላችሁ ግን አትፍሩ፣ በቅጠሎቼ ደህና አርጌ ሸፍናችኋለሁ አለችና ጉሬዛን እያዘለ እንዲያወጣቸው አዘዘችው። ጉሬዛን በቅድሚያ በጎቹ የሚያርፉበትን ቦታ በሚገባ ከጎዘጎዘ በኋላ በየተራ እያዘለ አውጥቶ አስተኛቸው። በጎቹ ዛፍ ላይ ከወጡ ከጥቂት ጊዜ በኋላ የበረሃ እንስሳት በሙሉ ዛፍ ስር ተሰበሰቡ። ስብሰባው በዝንጀሮ ሊቀመንበርነት ተጀምሮ እንስሳት በቀረበላቸው አጀንዳ መሰረት መወያየታቸውን ቀጠሉ። በዚህ መካከል ቀበሮ እጇን አወጣችና ሰብሳቢ ሆይ፣ በግ በግ ሸቶኛልና አካባቢውን አስሼ እንድመጣ ፍቀዱልኝ አለች። በጎቹ ይህን ሲሰሙ በፍርሃት ተዋጡ። በተለይ አንደኛው በግ በጣም ከመፍራቱ የተነሳ ሽንቱ መጣው መጣው እያለ አስቸገረው። በዚህም ጊዜ ከጎኑ ወደ ተኛው ጓደኛው ጠጋ አለና በጆሮ ሽንቴ ሊያመልጠኝ ነው፣ እንዳልሸና ወደ ታች ይንጠባጠባል፣ ምን ይሻላል አለው። ጓደኛውም ዘደኛ ነበርና ተንጋለልና ተኛ፣ ከዛ አጎዛህ ላይ ሽናው ሲል ምክሩን ለገሰው። በሀሳቡ ተስማማና ተንጋልዬ ተኛለው ብሎ ገልበጥ ሲል በዛፉ ቅርንጫፎች ሾልኮ ከተሰበሰቡት የዱር እንስሳት መካከል ዱብ አለ። ከዛፉ ላይ የቀረው በግ በተፈጥሮ ብልሃተኛ ነበርና ጓደኛው አውቆ ወደ መሬት የወረደ በማስመሰል አሁን ነው ያገኘናቸው፣ በል በመጀመሪያ ትልቅ ትልቁን ያዝልኝ ሲል እንስሳቱ ከመካከላቸው ማን እንደወደቀ ሳያጣሩ በየአቅጣጫው እግሬ አውጭኝ በማለት ሩጫቸውን ተያያዙት። በተለይም የጥንቸል ሩጫ የጉድ ነበር። በጥንቸል ሁኔታ የተገረመ አንድ ዝሆን ታዲያ ደግሞ አንቺ ልብሽ እስኪፈርጥ ምን ያስሮጥሻል? ትልቅ ትልቁን ያዝ እኮ ነው የተባለው ቢላት፣ ጥንቸል መልሳ ለማንኛውም መጠርጠሩ አይከፋም ብዬ ነው ብላ ሩጫዋን ቀጠለች ይባላል። ስላዳመጣችሁኝ አመሰግናለሁ። እኔ ልጅ አንባቢ ገሌላቸው እባላለሁ። የእናቴ ስም አስተማሪ ነው። እኔ የምጠራት ማሚ ብዬ ነው። አንድ ዳውላ እህል ስለተሰረቀበት ሰው አነብላችኋለሁ። አንድ ባለጠጋ አንድ ዳውላ እህል ከቤቱ ተሰረቀበት። እርሱም ወደ ዳኛ ሄዶ ነገሩን ሁሉ ነገረ። ዳኛውም የቤትህን ሰዎች ሁሉንም ሰብስቦ አምጣልኝ አለው። እርሱም ሰብስቦ አቀረበ። ዳኛውም ብዙ በትር አምጥቶ ሁሉንም በትክክል አስቆረጠው። ከዚያም በኋላ ለዚያ ሰው ቤተሰቦች ለሁሉም አንዳንድ በትር ሰጣቸው። ሲሰጣቸውም ነገ በዚህ ጊዜ ተመልሳችሁ ነው፣ ነገር ግን የጌታውን እህል የሰረቀ ሰው በትሩ አንድ ጋት በልጦ ያድራል እያለ ሰጣቸው። ያ የጌታውን እህል የሰረቀ ሰው ይህም በሰማ ጊዜ ማታ ከበትሩ አንድ ጋት ቆረጠለት። በማግስቱም በዚያው በታዘዙት ሰዓት ሁሉም ተሰብስበው ወደ ዳኛው ቤት ሄዱ። ዳኛውም ሁላችሁም የሰጧችሁን በትር አምጡ ብሎ በአንድነት ቢያቆመው የሌባው በትር አጥሮ ተገኘ። ከዚያ በኋላ እጁን ተይዞ ቢመረመር መስረቁን አምኖ ቅጣት ተፈረደበት። ልጆች ሆይ አይታወቅብንም ብላችሁ ኃጢአት አትስሩ። የተደረገ ነገር ምንም በስውር ቢደረግ ሳይገለጥ አይቀርምና
ምንጭ መጻፍ ወዳጅ ልቤና ሌሎችም አዘጋጅ ብላቴን ጌታይሩ ወልደስላሴ ገጽ 121 ስላዳመጣችሁኝ ያመሰግናል። እኔ ልጅ አንባቢ ሄርሜላ ገዛኝ ባላለው እናቴ ስርኩት ባላለች እኔ ስጣራት ማሚ ብዬ ነው አሁን ማቀርብላችሁ አንባብ ነው የምንባቡ ርዕስ ሽማግሌው አንበሳ ከብዙ አመታት በፊት አንድ ትንሽዬ አንበሳ ግልገል ነበር ይህ ትንሽዬ አንበሳ ግልገል ከትልልቅ አንበሶች ጋር አደን ካልሄድኩ ብሎ ሽማግሌ አባቱን አስቸገረ ሽማግሌ አባቱም ልጄ አንተ አሁን በጣም ትንሽ ነህ ስታድግና ትልቅ ስትሆን ትሄዳለህ አሉት አንብየው አሁንኑ ነው መሄድ የምፈልገው ብሎ ድርቅ አለ ልጄ አደጋ ሊደርስብህ ወይም ልትጠፋ ትችላለህና አርፈህ እዚህ ዋሻ ውስጥ ቁጭ በል ሲሉ መከሩት። ትንሹ አንበሳ ግን አባዬ እኔ እኮ ህፃን አይደለሁም አድጋለሁ እባክህ እንድሄድ ፍቀድልኝ ሲል አስተዛዝኖ ለመናቸው። መልካም መሄድ ትችላለህ አንድ ነገር ግን ልብ በል ፈጽሞ ከትልልቅ አንበሶች ተነጥለህ እንዳትንቀሳቀስ ልትጎዳብኝ ወይም ልትጠፋ ትችላለህ ሲሉ አስጠነቀቁት። ትንሹ አንበሳ በአባቱ ፍቃድ ተደስቶ ከትልልቅ አንበሶች ጋር ወደ አደን መጓዝ ጀመረ። በመንገድ ላይ የሚያያቸው ነገሮች ሁሉ አዲስ ስለሆኑበት በመደነቅ ቆም ብሎ ለረጅም ጊዜ መለከት ነበር። እንዲህ እየቆመና እየተመለከተ ሲጓዝ ትልልቆች አንበሶች ወዴት እንደገቡ ሳያውቁ ተሰወሩበት። ጫካ ውስጥ ብቻውን ቀረ። በዚህ ጊዜ ትንሹ አንበሳ የአባቱ ማስጠንቀቂያ ትዝ ሲለው በጣም ደነገጠ። የሚሄድበት ግራ ገብቶት ዝም ብሎ ሲንከላወስ ወደ ዝሆኖች መኖሪያ ሰፈር ደረሰ። ዝሆኖቹ ምግባቸውን እየበሉ ነበር። ከመሐከላቸው ትልቁ ዝሆን ከተቀመጠበት ተነስቶ ወደ ትንሹ አንበሳ መጣና ያለምንም ጥያቄ ረጋግጦ ገደለው። በዚያ ሰዓት ደግሞ ትልልቆቹ አንበሶች አንድ ጎሽ ገድለው ለመካፈል ሲቆጥሩ ትንሹን አንበሳ አጡት እና ሁሉም በድንጋጤ ክዋሉ። የት ሄዶ ይሆን ሲሉም በጣም ተጨነቁ። በሉ ከመብላታችን በፊት እንፈልግ ተባባሉና ትንሹን አንበሳ በተለያየ አቅጣጫ የዞሩ መፈለግ ጀመሩ። ከቀትር ጀምሮ ሲፈልጉት ቢውሉም ትንሹ አንበሳ የገባበት ሳይታወቅ ቀረ። በመጨረሻም ተስፋ ቆርጠው ወደ መኖሪያ ሰፈራቸው ሲመለሱ የትንሹን አንበሳ የሞተ አካል በዝሆኖች ሰፈር ውስጥ አገኙት። የሆነው ነገር ሁሉ ለትንሹ አንበሳ አባት ለመናገር የትንሹን አንበሳ የሞተ አካል ተሸክመው ወደ መንደራቸው ሄዱ። ሰፈራቸው እንደደረሱም ልጅህ ሞቷል ሲሉ ለሽማግሌው አንበሳ ተናገሩ። ሽማግሌው አንበሳም ወይኔ ልጄ እኔ ልሙትልህ እያለ በማልቀስ ሁሉንም አንበሶች አስለቀሰ። አልቅሶ ሲያበቃም ለመሆኑ ማን ነው ልጄን የገደለው ሲል በንዴት አንባረቀ። ልጄን የገደለው ንገሩኝ የገባበት ገብቼ አይቀጡት ቅጣት ነው የሚቀጣው ሲልም አጓራ። ዝሆኖች ሰፈር ሞቶ ነው ያገኘ ነው አንድ ትልቅ ዝሆን ረጋግጦ እንደገደለውም ሰምተናል ሲሉ አደን ሄዱት አንበሶች ነገሩት። ሽማግሌው አንበሳም ለትንሽ ደቂቃዎች ሲያስብ ቆየና የለም ዝሆኖች አይደሉም ልጄን የገደሉት ፍየሎች ናቸው እነዚህ ክፉዎች አለ። አረ አይደለም ሲሉ ሌሎች አንበሶች የሽማግሌውን አንበሳ ሐሳብ ተቃወሙ። አትቃወሙኝ ይሄንን ዘግናኝ ድርጊት የፈጸሙት ፍየሎች ናቸው ያለ እነርሱ ደፍሮ ይሄንን የሚፈጽም አንድ ማውሬ የለም አለና ሽማግሌው አንበሳ የፍየሎች መንጋ ወደ ተሰማሩበት ሜዳ ሲገሰግስ ሄዶ በክርኑ እየደቋቆሰ ሰባብሮ ገደላቸው። ልጆች በዚህ ዘመንም አንዳንድ ሰዎች ኃይል ባለው ሰው ሲጠቁ አቅመ ደካማውን ፈልገው ያጠቃሉ። ይህን ታሪክ አነበብኩላችሁ በአቶ እንዳለገኝቦ ከተጻፈው የአቢሲኒያ ተረቶች መጽሐፍ ነው። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ሰኪን አህመድ እባላለሁ። የእናቴ ስም ሶፊያ ኸይረዲን ነው። እኔ ምላት እሜ ነው። ስለ ታታሪዎቹ ልጆች አነብላችኋለሁ። በአንድ አካባቢ አስቴርና ሄኖክ የሚባሉ ጓደኛሞች ነበሩ። የሁለተኛ ደረጃ ትምህርታቸውን አጠናቀዋል። የሚኖሩበት አካባቢ ጥቅጥቅ ባለ ደን የተሸፈነ ነበር። በአካባቢው የነዋሪዎቹ ቁጥር በመጨመሩ ጫካው ለእርሻ ስራ ቀስ በቀስ ተመነጠረ፣ ተጨፈጨፈ። በዚህ ምክንያት በአካባቢው ሙቀትና ድርቅ ተስፋፋ። አንድ ቀን ሄኖክና አስቴር በድንገት መስቀለኛ መንገድ ላይ ተገናኙ። አስቴር ከፊቷ ላይ ላብ ጠብ ይላል። ሄኖክ እንዴት ነህ? አለችው። ሄኖክም ደህና ነኝ፣ አንቺ እንዴት ነሽ? አላት። ሙቀት እኮ አቀለጠን፣ አለችው። ልክ ነሽ፣ አላት። ሙቀቱ የምንቀይርበት መላ ይኖር ይሆን? አለችው። አይጠፋም፣ እስኪ ባለሙያ እናማክራለን፣ አላት። ቀጠሮ ይዘው ተለያዩ። በማግስቱ ተገናኙ። ተያይዘው ወደ አካባቢ የደን ልማት ቢሮ ሄዱ። ከቢሮው እንደደረሱ ጉዳዩ የሚመለከተውን ባለሙያ አገኙ። ወደ ቢሮ ገቡ። እርሶን ፈልገን ነበር፣ አሏቸው። ለምን ጉዳይ ነው? አሏቸው። አስቴር ቀደም ብላ የአካባቢያችን ሙቀት በመጨመሩ መፍትሄ ፍለጋ ነው የመጣ ነው አለቻቸው። አቶ አወቀም መልካም፣ የሙቀት መጠን መጨመር የዓለም ችግር እየሆነ መጥቷል። ለዚህ አሳሳቢ ችግር አንደኛው ምክንያት ያደጉ ሀገራት በካይ መርዛማ ጭስ ወደ ህዋ መልቀቃቸው ሲሆን፣ ሁለተኛው የደን መጨፍጨፍ ነው። ለዚህ መፍትሄው ጭስ አልባ ኢንዱስትሪ መጠቀምና ደን ማልማት ነው አሏቸው። በሚቀጥለው ቀን ተገናኝተው የአካባቢያቸውን ነዋሪ ለስብሰባ ጠሩ። የአካባቢያቸውን የሙቀት መጠን መፍትሄ በሚመለከት አወያዩ። ህዝቡን አሳመኑ። ደን ማልማትና መንከባከብ እንዳለባቸው ተስማሙ። ከግብርና ጽህፈት ቤት ችግኞች እንዲሰጣቸው ጠይቀው ተሰጣቸው። ችግኞቹን በተራቆታው አካባቢ ተከሏቸው። ችግኞቹን ያለ መሰላቸት ተንከባከቡ፣ ጠበቁ። በአጭር ጊዜ ውስጥ ለውጥ ማየት ቻሉ። በተገኘው ውጤት የአካባቢው ህዝብና እና አስቴር ተደሰቱ። ስላዳመጣችሁ አመሰግናለሁ። እኔ ልጅ አንባቢ ሯማ ግዛ እባላለሁ። የእናቴ ስም አስካላ ነጋሽ ነው። የምጠራት እማዬ ብዬ ነው። በዓለማችን ታዋቂ ከነበሩት የሩሲያ ደራሲዎች ውስጥ በጥሩ ተግባሩም በስነ ጽሁፍ ስራውም ስለሚወደደው አንድ ደራሲ ካነበብኩት ላካፍላችሁ። አንቷን ቼኮቭ እንደ አውሮፓን አቆጣጠር ከ1860 እስከ 1904 ዓመተ ምህረት የኖረ ሩሲያዊ ተውኔትና የአጭር ልቦለድ ደራሲ ነው። አባቱ በጣም ጎበዝ ሰራተኛ የነበረ ቢሆንም ሳይሳካለት በመቅረቱ ቼኮቭ በ16 ዓመቱ ቤተሰቡን መርዳት ጀመረ። በትምህርቱ ጎበዝ የነበረ በመሆኑ በማስተማርና አንዳንድ ጽሁፎችን በመጻፍ ገንዘብ ማግኘት ቻለ። እነዚህ አንዳንድ ጽሁፎቹ ቀልድ ጣል ያደርግባቸው በመሆኑ ሰዎች ያከብሩትና ይወዱት ነበር። ይህ ነገር ብዙም ደስታ የሰጠው የማይመስለው ቼኮቭ መንደሩን ትቶ የህክምና ትምህርት ለመከታተል ወደ ዋናው ከተማ ሞስኮ ተጓዘ። በህክምና ትምህርቱ ውጤታማ ሆኖ ካጠናቀቀ በኋላ የተቸገሩ ሰዎችን በነጻ ማገልገል ጀመረ። የጽሁፍ ስራውንም በደንብ በመስራት በወቅቱ ታዋቂ በነበረው በእርግጥ እስካሁን ድረስ በሩሲያ ሆነ በሌሎች ሀገራት በስነ ጽሁፍ ታሪክ ውስጥ ትልቅ ስፍራ የሚሰጠው በአሌክሳንደር ፑሽኪን ስም የተሰየመ ትልቅ ሽልማት አግኝቷል። የአንቷን ቼኮቭ የስነ ጽሁፍ ውጤታማነት የመጣው የሚጽፋቸውን ጽሁፎች አጠገቡ ያሉትን ችግሮች፣ ስሜቶችን፣ ድርጊቶችን በደንብ አድርጎ ገልጾ በመጻፍ እንደሆነ ብዙዎች ይናገራሉ።
ለሰዎች ቀድሞ የሚደርስ ችግሮችን በብዕሩ ብቻ ሳይሆን ራሱ በቦታው ተገኝቶ መፍትሄ መስጠት የሚያስደስተው ደራሲ ነበር። ቼኮቭ ገና በ44 አመቱ ብዙ መስራት በሚችልበት አመቱ ህይወቱን ለማጣት ምክንያት የሆነው በኮሌራና በረሃብ ሰዎች ሲሰቃዩ አላስችል ብሎት እነሱን ለመርዳት ጠዋት ማታ ሲረዳ በነበረበት ጊዜ በቲቪ በሽታ በመያዙ ነበር። እንዲህም ቢሆን ግን ህመሙን ለቤተሰቡ ሳይናገር ብዙ ቆይቷል። ሰዎችን ከልቡ የሚወደው ቼኮቭ ነፃ መታከም እንዲችሉ ክሊኒክ ከፍቶ ነበር። እንዲሁም 3 ትምህርት ቤቶችና የሳት አደጋ መስሪያ ቤት አቋቁሞ ለሰዎች ያለውን ፍቅር በተግባር ያሳየ ታላቅ ደራሲ ነው። ቲያትሮችን፣ አጫጭር ልቦለዶችን፣ ልቦለድ ያልሆኑ ጽሑፎችና የአንድ ትልቅ ልቦለድ መጽሐፍ ደራሲ አንቷን ቼኮቭ ከሩሲያ ቋንቋ ውጪ በሌሎች ቋንቋዎችም ልቦለዶችን ጽፏል። ስላዳመጣችሁኝ አመሰግናለሁ። እኔ ልጅ አንባቢ ዝራሸት ይባላለሁ። የእናቴ ስም ስምረት ሲሆን እኔ ግን መጠራት አንባብዬ ነው። የሁለቱም አሰሮች ወግ የተሰኘ ጣፋጭ ታሪክ አነብላችኋለሁ። በጥንት ዘመን ሐሴት የምትባል አንዲት መንደር ነበረች። መንደሯ ሐሴት የሚል ስም ያወጣላት የነዋሪዎቿ ሁሉ ጊዜ ደስተኛ በመሆናቸው ነበር። ሀገሬ የሐሴት መንደር ነዋሪ ናት። ሁሉ ጊዜ ጧት ጧት ረጅም እንጨት ላይ ዳርና ዳር በተንጠለጠሉ ሁለት ማሰሮች ውሃ ከወንዝ እየቀዳች ወደ ጌቷ ታመላልስ ነበር። ከሁለቱ የውሃ ማሰሮች አንደኛው የተሰነጠቀ ነበር። ሌላኛው ግን ምንም አይነት ስንጥቃት አልነበረበትም። ሀገሬ ሁሉ ጊዜ ውሃ ቀርታ ስትመለስ የተሰነጠቀው ማሰሮ ያንጠባጠበባት ቤት የምትደርሰው ግማሹን ያህል ብቻ ነበር። ያልተሰነጠቀው ማድጋ ግን እንደተሞላ ነበር ቤት የሚደርሰው። በዚህ የተነሳ አንደኛው ማሰሮ ዘውትር በስንጥቁ ማሰሮ ላይ ያሾፋል። እኔ ሙሉ ውሃ ነው ቤት የማደርሰው፣ አንተ ግን ወገብ ላይ ባለው ስንጥቅ ውሃ ያንጠባጠብክ ግማሽ ብቻ ነው ቤት የምትደርሰው በማለት ነበር በስንጥቁ ማሰሮ ላይ የሚያሾፈው። ስንጥቁ ማሰሮ በዚህ የጓደኛው ንግግር ሁሌ የሚያዝን ነበር። አንተ ምንም አትሰራም፣ እኔ በለፋሁት ነው አንተ የምትመሰገነው። ስንጥቁ ማሰሮ ሁሌም እየሰራው አይደል በማለት ለመከራከር ይሞክራል። ያልተሰነጠቀው ማሰሮ ግማሽ ውሃ ቤት እያደረስክ ደግሞ እየሰራው ነው ትላለህ እንዴ እያለ በስንጥቁ ማሰሮ ላይ ማሾፉና መሳለቁን ይቀጥላል። ሀገሬ አንድ ቀን በሁለቱ ማሰሮች መሃል ያለውን ንትርክ ለማስቆም ወሰነች። እናም ካለችበት ቦታ ወደ ጓዳ ብቅ ብላ ምን እየተባባላችሁ ነው ስትል ጠየቀቻቸው። ሀገሬ እኔ ሙሉ ውሃ ነው ቤት የማደርሰው፣ አንተ ግን ግማሽ ብቻ ነው ቤት የምታደርሰው እያለኝ ነው ሲል መልስ ሰጠ ስንጥቁ ማሰሮ ፈጠን ብሎ። ታዲያ ምን ችግር አለው አለች ሀገሬ መልሱን ከሰማች በኋላ። እኔ ጥፋተኛ ነኝ፣ አንቺ ለጌቶች ውሃ ቀርተሽ ስትመለሺ እኔ እያንጠባጠብኩ ግማሽ ውሃ መንገድ ላይ ፈሶ ይቀራል፣ በዚህ ምክንያት ጌቶች ሊቆጡሽ ይችላሉ አለ ስንጥቁ ማሰሮ እያለቀሰ። ይህኔ ሀገሬ እንዲህ አለችው፣ አንድ ያልነገርኩ ሚስጥር አለ። ምንድን ነው? አንተን በምሸከምበት ትከሻዬ በኩል ከወንዙ አንስቶ እስከ ጌቶች ቤት ድረስ ምንም አላስተዋልክም ስትል ጠየቀችው ስንጥቁን ማሰሮ። አለ ስንጥቁ ማሰሮ ምን እንዳየ እያሰበ። ከዚያ ያስተዋለውን ነገራት። የሚያማምሩ አበቦች በቅለው ይታዩኛል፣ በተለይ እኔም በምታንጠለጥበት ጎንሽ በኩል አዳዲስ ዛፎችና አረንጓዴ ሳር ምድሩን መሸፈኑን ታዝቢያለሁ ሲል መለሰላት ስንጥቁ ማሰሮ። ልክ ነህ፣ ግን ለምን እንደዛ የሆነ ይመስልሃል ስትል ሌላ ጥያቄ ሰነዘረችለት። ለምን መሰለ? በአንተ በኩል የአበባ ፍሬዎች ዘርቼ ነበረ። ሁልጊዜ ከወንዝ ስመለስ አንተ የምታንጠባጥበውን ውሃ አበቦቹንና ሳሮቹን ያጠጣል። አበቦቹ ይለመልማሉ። ከዚያ አበቦቹን በመቅጠፍ በጌቶች ጠረጴዛ ላይ ስለማስቀምጥ ጌቶች በዚህ ሁሌም ይደሰታሉ አለች ሀገሬ። በእኔ ምክንያት ነው እንደዚያው ሜዳው ሁሉ ያማረውና በአበቦች ያሸበረቀው አለ ስንጥቁ ማሰሩ በደስታ። አዎ የምታደርሰው ውሃ ግማሽ ቢሆንም ካንተ የተንጠባጠበው ውሃ ውብ ውብ አበቦችን እየሰጠን ነው አለች ሀገሬ። በጣም ይገርማል አለ ያልተሰነጠቀው ማሰሮ በሰማው ነገር ተጠንቆ። ሁለታችሁም ጥቅም እየሰጣችሁ ስለሆነ መከባበር አለባችሁ አለቻቸው ሀገሬ። ስለ መከባበር ጥቅም በደንብ መከረቻቸው። ከዚያን ጊዜ ጀምሮ ሁለቱም ሳይናናቁ ተከባብረው ስራቸውን በደንብ መስራት ቀጠሉ። ስላዳመጣችሁኝ አመሰግናለሁ።